ምዕራባውያን ኃያል ሀገራት ዓለምን አንድ አድርገው ለመግዛትና ታላቋን ኢትዮጵያ በስውር ለመያዝ ለሀገራቸው ከሚያስቡት ባልተናነሰ ከጥንት ጀምሮ ደፋ ቀና እያሉላት ይገኛሉ። ይህም ከኢትዮጵያ ጎረቤት ሀገራት መነሻውን ያደረገና ወደ መሀል ኢትዮጵያ የሚያደርስ አንድ መገናኛ ያለው ታላቅ የውስጥ ለውስጥ ዋሻን መገንባት ነው። በተለይ ጦርነቱን ኢትዮጵያ አለመረጋጋቷን ተጠቅመው ዋሻውን በማያስታውቅባቸው ሁኔታ ግንባታውን እያፋጠኑት ነው። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ኢትዮጵያን ለመያዝ ከዘመን ዘመን የሚለፉት የሰይጣን ጭፍሮች በኢትዮጵያ ከርሰ ምድር እየገነቡ ያሉት ዋሻን ከማን ፍቃድ ወስደው ጀመሩት? ይህንን ዋሻ ለምን ዓላማ ይሆን በርካታ ኪሎ ሜትሮችን ውስጥ ለውስጥ ምሰው የሚገነቡት የሚሉና ሌሎች በርካታ ሀሳቦችን እንዳስሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክቷን መጫኑን አይዘንጉ። የመጀመሪያውን ሰው እግዚአብሔር ሲያበጀው ከኢትዮጵያ አፈር፣ ከጊዮን ውሃ፣ ከአዜብ ነፋስና ከመካከለኛው ምስራቅ እሳትን አጣምሮ ሲሆን ግብአቶቹ የተወሰዱበት አካባቢና ሰው ተፈጥሯዊና ስነ ህይወታዊ ትስስር የዘላለማዊነት ህግ አለው የሚል እሳቤ አላቸው። በሌላ በኩል ምድሪቱ ለአዳም ለሔዋንና በአጠቃላይ ለሰው ልጆች ከመሰጠቷ በፊት የኒፍሊምስ ወይም ከሰይጣን ጋር ያመፁ መንፈሳውያን መኖሪያ እንደነበረች ስለሚያምኑ የባለቤትነትና የይገባናል ጥያቄ ያነሳሉ። የጨለማው ኃይላት ኢትዮጵያን የሚፈልጉበት ሌላም ምክንያት አላቸው። አምላክ ለዘላለማዊ ህይወት ያጫቸው የሁለት ሀገራት ህዝቦች ኢትዮጵያና እስራኤል እንደነበሩ የሚታወቅ ሲሆን እነዚህ ሁለት ሀገራት ለእግዚአብሔር የተለዩ ህዝቦች ናቸውና ለምን እነርሱን ብቻ ብለን ብናጠይቅ መልሱ የእግዚአብሔር እይታና ምርጫ ነው የሚል አጭር መልስ ይሆናል እንጂ አሁን ካለው ሁኔታ ጋር ተረድተን ነገሩን በትንሹም ቢሆን ስናሰላስለው እስራኤላውያን ከቀደመ ክብራቸው ወርደው የጨለማው ኃይላት ወይም የኢሉሚናቲዎች ዓላማና ተልእኮ አራማጆች ሆነው አርፈዋል። ምንም ቢሆን በከባድ ውጣ ውረድ ውስጥ ሆና እየወደቀችና እየተነሳች በእግዚአብሔር የበላይነት አምና ያለችው ሀገር ኢትዮጵያ ብቻ ነች። ነገር ግን እሷም ብትሆን ከጊዜያት ወዲህ ሰውነትን እያዋረደች ከልዕልናዋ ማማ ወርዳ በአፍጢሜ ካልተደፋው እያለች ያለች ቢሆንም ቅሉ በራሷ ላይ ግን ዲያብሎስ እንዲመለክባት እስካሁን አልፈቀደችም። መላው ዓለም በጨለማው ኃይላት ተጽዕኖ ውስጥ ከወደቀ ሰነባብቷል። ስምንት መሪዎች ስብሰባ ላይ ይህ ርዕሰ ጉዳይ ተነስቶ በሰፊው ተብላልቷል። እነዚህ ማህበረ ዲያብሎሶች ከታሪክ ተምረው ኢትዮጵያን ለቀቅ የማድረግ ሀሳብ እንኳ ፈጽሞ የላቸውም። ለምሳሌ ታላቁ እስክንድር ከሚያከብራቸውና ከሚወዳቸው ጀነራሎቹ ጋር የተጋጨው በኢትዮጵያ ዙሪያ ባለው ጠንከር ያለ አቋሙ ነበር። በጦርነትም በሰላምም ይህችን ምስጢራዊ ሀገር መያዝ አስቸጋሪ ሆኖ እስከዛሬም ዘልቋል። ሮማውያንም በተመሳሳይ ሊይዟት ተመኝተው የነበረ ቢሆንም አልተሳካላቸውም። ከክርስትና በኋላ የተደረገባትን ሴራና ተንኮል የታዘብን እንደሆን እንኳ ቢወጡ ቢወርዱ ኢትዮጵያን ለመያዝ የተሳካለት አንድም ሀገር አናገኝም። ቱርክ፣ ፖርቹጋል፣ ግብፅ፣ እንግሊዝ፣ ጣሊያን፣ ሌሎችም በቀጥታና በተዘዋዋሪ ሞክረዋታል። የአንዳቸውም ምኞት ግን ፈጽሞ አልተሳካም። እዚህ ጋ ግን ልብ ልንልና ልናስተውለው የሚገባው ነገር ቢኖር እነርሱ ኢትዮጵያን መያዝ የተሳናቸው አቅም አጥተው አይደለም። ኢትዮጵያን ብትሆን ከጨለማው ኃይላት የበለጠ የምድርን ጦር መሳሪያ ታጥቃም አይደለም። ኢትዮጵያውያኑም ቢሆኑ በጥበብና በእውቀታቸው ተመክቶ አይደለም። ነገር ግን ጠጣር እውነታው ከእነዚህ ሁሉ ምክንያቶች በእጅጉ የተለየ ነው። እግዚአብሔር በዚች ምድር ያስቀመጠውን ምስጢራት በምድር እንዲቆዩለት የፈለገው ታላቅ ነገርን ለመጠበቅ ሲል ይህችን ምድር ከጭፍሮች ያስጠብቃታል። በዚህም ምክንያት በመጨረሻው ዘመን ኢትዮጵያውያን ከእግዚአብሔር ሰማያውያን ሰራዊቶች ጎን የመሰለፍ እድል ይኖራቸዋል። የዓለም ሀገራት ደግሞ በተቃራኒው ለጨለማው ኃይላቶች ሲሰሩ ይቆዩና በመጨረሻው ጦርነትም ከጎኑ ይቆማሉ። ማንኛውም ሰው ከየትም ይምጣ የትም ይወለድ በመጨረሻው ዘመን በዚች ምድር ከተገኘና ፍላጎት ውስጥ ካለው ድረስ ከእግዚአብሔር ሰራዊት ጎን መሰለፉ አይቀርም በማለት ነበር ስብሰባውን የመሩት የቫቲካኑ ጳጳስ ቃል በቃል የተናገሩት።
ይህ ቅድ የሰው ልጅ አእምሮ የወለደው ያቀነባበረው የፈጠራ ድርሰት አይደለም። የጨለማው ኃይላት ያቀዱት ባዶ የቀንቅዥታቸውም አይደለ። በመጨረሻው ዘመን ጦርነቶችን ሁሉ ለአንዴና ለመጨረሻ ጊዜ የሚያስቀረው የአርማጌዶን ጦርነት ወይም የእግዚአብሔር የቁጣ ቀን እቅድና ዝግጅት አካል ነው። ኢትዮጵያ በመጨረሻው ኃይላት ዘንድ እንኳ የምትታወቀው ራሷን ከዓለም የምታገል ሀገር እንደሆነችና እግዚአብሔር አምላክ ጥበቃና እይታ ውስጥ ያለች ሀገር መሆኗ ነው። የጨለማው ኃይላት ለዚህ ታላቅ ክብር የታጨችን ሀገር ከዚህ ታላቅ ክብር ለማዋረድ ኢትዮጵያን እርስ በርስ ያባሏታል። መጡበት አጋጣሚ ሁሉ ኢትዮጵያን ከዘመን ዘመን እየለየና አልድን ብሎ እየመረቀዘ እንዲያስቸግራት የማይድን ቁስል ይሰጧታል። ጥንታዊም ሆነ ታሪካዊ ጥበብ የታጨቀባቸውን የብራና ጥራዞቿን ወይም ቅርሶቿን እንዲሁም ጥበቦቿን ያለ ከልካይ ይዘርፏታል። በዚህ ዘመን የጨለማው ኃይላት ኢትዮጵያን የተልዕኳቸው ማዕከል ማድረግ የፈለጉበት ድብቅ አጀንዳ መጠኑም ቢሆን ገሃድ የወጣ ይመስላል። እናም የጨለማው ኃይላት በኢትዮጵያ ከርሰ ምድር ውስጥ ለውስጥ የጦር ካምፕ ማቋቋምና ታላቅ ከተማን መመስረት ለምን ፈለጉ ብለን ራሳችንን ደግመን ደጋግመን መጠየቅ ይኖርብናል። በሌላም በኩል እጃቸው ረጅም የሆነው የዓለማችን አስተዳዳሪዎች፣ አድራጊና ፈጣሪ የሆኑት ኢሉሚናቲዎች በአንድም ሆነ በሌላ መልኩ በልማት በኢንቨስትመንት ሰበብ እና ሽፋን ወደ ሀገረ ኢትዮጵያ እየገቡ መሬቷን ቀስ በቀስ በሊዝ እየገዙ ነው። ግን ማንም ፈርተው ነው በሚታየው በገሃዱ በመሬቷ ላይ ከተማቸውን መገንባት ሲችሉ በኢትዮጵያ ከርሰ ምድር ውስጥ እንደ ሸለምጥማት የሚርመሰመሱት? እነዚህ የጨለማው ንጉሥ አሽከሮች በተለያዩ ጊዜያት በሚያካሂዱት የመሪዎች ጉባኤያቸው ላይ እንደገለጹት ከሆነ የአባይ ተፋሰስ ሀገሮች አንዳቸውም በማይጠረጥሩበት ሁኔታ ከአባይ ወንዝ ፍሰት ውስጥ 4% የሚሆነውን በረቀቀ ቴክኖሎጂ ጥበብና ስልት ወደ ዋሻው ከተማ እንዲገባም አድርገዋል። የኦክስጅን እጥረት እንዳይኖር የተለያዩ እጽዋቶችም ይተከላሉ። ለኑሮና ለሕይወት አስፈላጊ የሆነው ነገር በሙሉ በዋሻው ዘመናዊ ከተማ ውስጥ ይሟላል። ከእነዚህ ዝግጅቶች በስተጀርባ አንድ የመዳረሻ ግብ መኖሩ ግልጽ ነው። ዲያብሎስና የጨለማው ኃይላት እንዲህ የሚፋለሙበት ቀን የመጨረሻው መጨረሻ በእጅጉ ተቃርቧል። ይህንን ደግሞ ሰይጣንና ተከታዮቹ በሚገባ ያውቁታል። አንድ ትልቅ አደጋ በአስገራሚ ፍጥነት እየገሰገሰ ሲመጣባቸው በዝምታ የሚጠብቁም አይነት አይደሉም። ቀድመው በብዙ ትጋትና ፍጥነት ተዘጋጅተው ይጠብቃሉ እንጂ። ምክንያቱም ለዓመታትና ለዘመናት ሲዘጋጁበትና ሲጠብቁት የነበረው ጊዜ ነውና እጃቸውን አጣጥፈውና አጣምረው አይቀመጡም። በሰማዩ ከቅዱሳን መላእክት ጋር ተዋግተው እግዚአብሔር ፈቃድ የተሸነፉትን አይነት ሽንፈት ድጋሚ መሸነፍ አይፈልጉም። ያ ውርደትም ደግሞ እንዲደገምባቸው ፈጽሞ አይሹም። ይህ እነርሱን እንዲህ እንዲዘጋጁ ዋሻ እንዲገነቡ ያደረጋቸው ጦርነት የአርማጌዶን ጦርነት ነው። ጦርነቱ በርካታ ጦርነቶችን እንዳስተናገደ በሚነገርለት በመካከለኛው ምስራቅ የሚገኘውና በአርማጌዶን ተራራ ላይ የሚካሄድ ጦርነትም ይሆናል። ሰዎች ከሰዎች ቅዱሳን ከርኩሳን ጋራ አንዴና ለመጨረሻ ጊዜ የሚያደርጉት ታላቅ ጦርነት ነው። በሌላ መልኩም ጦርነቱ መንፈሳዊ ጦርነት ነው። ማለትም በክፋት ሰራዊቶችና በጽድቅ አገልጋዮች መካከል የሚደረግ ሲሆን ዓለማችን ከዚህ በፊት አይታው ቀርቶ ሰምታው የማታውቀው ታላቅ እልቂት የሚሆንበት ነገስታትን ሁሉ የሚያሳትፍ መጠነ ሰፊ የሆነ መደበኛ ጦርነት እንደሚሆን በነቢያት ተገልጿል። ምድራዊ መንግስታት ሰራዊታቸውን ወደ አርማጌዶን አስከትለው በኒውክሌር ይጨፋጨፋሉ። በዘመናቸው ሁሉ ሲገነቡት ሲያሻሽሉት የነበረው ኒውክሌር በዚህ ቀን አሟጠው ይጠቀሙበታል። ያ ሆነ ማለት ደግሞ ምድርን ሕይወት አልባ ያደርጋታል። የሰው ልጅ ዘርም ላይቀጥል ነው። ስለዚህ አሁን ዓለማችንን እየዘወሩ ያሉት ኢሉሚናቲና ታላላቅ ሹማምንቶቻቸው ጦርነቱ ከመጀመሩ በፊት ወደ አዘጋጁት ወደ ኢትዮጵያ የዋሻ ከተማቸው ይገባሉ። የእግዚአብሔር ልዩ ጥበቃና ክትትል ከሚደረግላት ሀገር ከርሰ ምድር መሃል የኢሉሚናቲ ምርጦች ከዋሻው ከተማቸው ሆነው በርገራቸውን እየገመጡ ውስኪ እየተጎነጩና ሻምፓኝ እየተራጩ እንዲሁም አጸያፊ የሆነውንና የለመዱትን ጾታዊ ግንኙነት እየፈጸሙ ይዝናናሉ። በረቀቁ የቴክኖሎጂ መሳሪያዎችን በመታገዝ
ጦርነቱን ይመራሉ፣ ያዋጋሉ፣ ያጫርሳሉ። በቃ የጨለማው ኃይላት አስተሳሰብ እንዲህ ነው። በኢትዮጵያ የምድር ማህፀን ተደብቀው በዚህ መልኩ ከእግዚአብሔር ቁጣ ለማምለጥና ራሳቸውን ብቻ ለማዳን እየሰሩ ያሉበት እቅዳቸው ይህ ነው። የእግዚአብሔር ቃል ግን በትንቢተ አሞጽ ላይ እንዲህ ይላል፣ ጌታችንን በመሠዊያው አጠገብ ቆሞ አየሁት፣ እርሱም አለኝ፣ መድረኮቹ ይናወጡ ዘንድ ጉልላቶቹን ምታ፣ በራሳቸውም ሁሉ ላይ ሰባብራቸው፣ እኔም ከእነርሱ የቀሩትን በሰይፍ እገድላቸዋለሁ። የሚሸሽ አያመልጥም፣ የሚያመልጥም አይድንም። ወደ ሲኦል ቢወርዱ እጄ ከዛ ታወጣቸዋለች፣ ወደ ሰማይም ቢመጠቁ ከዚያ አወርዳቸዋለሁ። በቀርሜሎስ ራስ ውስጥ ቢሸሸጉ እንኳ ፈልጌ ከዛ አወጣቸዋለሁ ይላል። ትንቢተ አሞጽ ምዕራፍ 9 ከቁጥር 1 እስከ 3 ላይ ያለው ኃይለ ቃል። የሚገርመውና ድንቅ የሚለው ስለ መጨረሻው ዘመን መምጣት በእርግጠኝነት የሚያውቁት እኚህ የዲያብሎስ ጭፍሮች ይህንን የትንቢተ አሞጽ ኃይለ ቃል እንዴት ነው የተረዱት? ገልብጠው መሆን አለበት እንጂ የትም ቢገቡ እንደማያመልጡ በግልጽ ተከትቦ ስለምናገኘው። ውድ ኢትዮጵያውያን፣ ኢሉሚናቲዎች በአንድም በሌላ መልኩ የእነርሱ ያልሆነውን ህዝብ ማጥፋት ዋና ዓላማና እቅዳቸው ነው። በወሊድ መቆጣጠሪያ፣ በውርጃ፣ በኤድስ እና በሌሎች ተዛማጅ ደዌዎች እንዲሁም በሌዝቢያኒዝም እና በሆሞሴክሹዋሊዝም ግብር ከምድር ማጥፋት ያልቻሉትን የሰው ልጅ በአርማጌዶን ጦርነት ካስወገዱ በኋላ እነርሱ ብቻ ዘላለማዊ ህይወትን አግኝተው መኖር ይፈልጋሉ። ይሁን እንጂ እነርሱ እንደሚያስቡት የሚሆን ነገር የለም። እግዚአብሔር በቃ ሲል ሁሉም ያበቃልና። ለዛሬ አበቃን፣ ቸረን ሰንብት። ምንጭ፣ የሀያላኑ ሴራ በኢትዮጵያ በሚል ርዕስ በ2010 ዓመተ ምህረት ከታተመው ከአማኑኤል አማን መጽሐፍ ላይ የቀረበ። እግዚአብሔር ኢትዮጵያንና ህዝቦቿን ከክፉ ነገር ሁሉ ይጠብቅልን።